السلام عليكم ورحمة الله وبركاته. يتولد أحمد كبراتشو يبين نار ماشمل كاتوش يزاريون يلتون زينا يجكر بيالو كزينا وشكرا عبد الرحيم أحمرني يكان غارو فردويت بكدر محمد مزقب بتكسسو أسرازتن وطاتوش لاي يدفاتن ينت وسانيم أستلالفم بكدر محمد مزقب يتكسسو غازتن يا درسما سورين جمرو غازتن يا خليل محمد بزر شبر حقو سدستام ساولت ازبارو لتشان ومتكس يزبا مسلم افتيا فلالا يو كوميتي سبساوي استازاو بكرامر جمرو بسر لاي ميگنو يو كوميتي أبالاتن كسر لتاسفتو نبر هايمانو تايمان قسر لتمسرتو نبر ومالت بحسات يوان الجلات شو سيون إن رسول تاسفتو عاتشونو يتبالو تستازاو بكرن جمرو أسر عراتو سيفتو አራቱ አህመድ ድንጀበልን ጨምሮ መቅረታቸው ይታወቃል። በከረር መሐመድ መዝገብ የተጠቀሱት ወጣቶች ከመታተ እንግልት በኋላ በዛሬው ችሎት አቃቢ ህግ ባቀረባቸው የሐሰት ማስረጃዎች ላይ ጥፋተኛ ናቸው የሚለውን ብይን ይሰጣል ተብሎ ሲጠበቅ የነበረ ሲሆን ተከሳሾቹ በዚህ ፍርድ ቤት አመኔታ ስላለለን አንከላከልም ማለታቸው ይታወቃል። በዛሬው ዕለትም ጥፋተኛ ናችሁ የሚል ውሳኔ ተላለፈ ሲሆን ለመጨረሻ የቅጣት ውሳኔ ፍርድ ቤቱ ለታሳስ 25 ለዋጅ ቀጠሮ ሰጥቷል። እስከዚያው ድረስ የቅጣት ማቅለያና ማክበጃ ከፍታችን ሰኞ ጀምሮ በጽፈት ቤት በኩል እንድታስገቡ ማለታቸው ታውቋል። ሂደቱን አስመልክቶ የነርሱን ጠበቃ የሆኑትን አቶ ሰይድን አግኝተን አነጋግረናቸው ነበር። እርሳቸውም ስለነበረው ሁኔታ እንዲህ ሲል ያብራራሉ። ዛሬ ፍርድ ቤቱ ፍርድ ውሳኔ ነበር ተቀጠረው። በዚህ መሰረት ፍርድ ቤቱ መዝገቡን መርምሮ በሁሉም ተከሳሾች ላይ 17ኛ ተከሳሽ ስትቀርብ ማለት ነው ሳይወጣችሁ ጉዳት ለታጣለች በክሱ ስለተቋረጠ እሷ ክሱ ተቋርጧል። ከሷ በስተቀር ያሉትን ሁሉም ጥፋተኞች ብሏቸዋል። ግራ ቀኙ የቅጣት ማቅለያና ማክበጃ ከቀጠሮ በፊት እንዲገባ ብሎ በማዘዝ ለ25 ቅጣት ለመወሰን ቀጥሯል። ማለት በእናንተ በኩል ውሳኔው እንዴት አያችሁት? እንግዲህ ዛሬ በተወሰነ መልኩ በፍርድ ቤት ያለውን ማከባቢ ከገቡትም ለመርዳት እንደቻልኩት በእናው በክር አህመድ መዝገብ የተከሰሱት እንዲሁም እና ኤልያስ ከድረም ለማስፈታት ተንቀሳቅሳቸዋል የሚል ነውና እና ኤልያስም ከስር ሊወጡ ነው እንዲሁም እናው በክርም ተፈቷልና አሁን ደግሞ እነሱ ለታስፈቱ የተባሉት እስር ላይ እንዲው ሊገና ሊወሰንባቸው ነውና እንዳጠቃላይ ሂደቱን እንዴት ነው የገመገሙት የነሱ ጠበቃ እንደመሆነው መጠን? ያው በዚህ መሰረት ነው ዛሬ ፍርዱን ሲነበብ ይሄው ነገር በተመልሶ ያስከትልና ማወቅና መርመዝ ገብ ተከሰሱ ኮንሳጆች ለማስፈታት አንቀሳቅሳቸዋል። በጅማ በስልጤ ዞን በአዲስ አበባ በተለያዩ መስጊዶች ወረቀት በትናቸዋል። በሚል ጥፋተኝነቱም ያው ይህንን የሚያረጋግጥ ነው ዛሬ እንደተሰጠው። እናም እንግዲህ ያው የሚጠበቅ ነገር ነበር ቀድሞም ያልቀረበው በብይኑ መሰረት መከላከያ ያልቀረበ በመሆኑ እንደ አይነት ፍርድ እንደሚሰጥ የሚጠበቅ ነው። እኛ እነዚህ ሰዎች በብዛት የተፈቱ ቢሆንም ክሱ በተመሰረተበት ጊዜ እስር ላይ የነበሩ እንዲሁም ጥፋተኛ ለምሳት ጥፋተኛ የተባሉ የሚል ነው ክሱ። ስለዚህ አሁን በቀጣይ ጊዜ እናንተ ማቅለያ ታስገባላችሁ ከዛ በኋላ ውሳኔው በ25 ነው ማለት ነው? አዎ ያው ማስተጃና ማቅለያ ይገባል። ያው በእኛ በኩል ያን እየሰራን ያለ ነው አንዱ ማቅለያዎችን አዘጋጅተን በቀጠሮ በፊት ለማስገባት ተዘጋጅተናል። በቀጠሮ በፊት ውሳኔ ለመናገር ማለት ነው። መልካም ጠበቃ አቶ ሰይድ ለሰጡኝ መረጃ እጅግ አድርጌ አመሰግናለሁ። ጀዛክላህ። እሺ መርሃባ። እሺ እሺ እነዚህ ተከሳሾች አቃቢ ህጉ በተከሳሾቹ ላይ ምንም አይነት ምስክር ያላቀረበባቸው ሲሆን ያቀረበውም የደረጃ ምስክሮች አራት ሲሆኑ እነሱም ተሰቀየ የተከሳሾቹን ንጹህነት የሚያስረዳ ነበር። የካንጋሮ ፍርድ ቤትም የደህንነቶችን ውሳኔ በመቀበል የጥፋተኝነት ውሳኔም አስተላልፎባቸዋል። በኤልያስ ከረር መዝገብ የተከሰሱት ወጣቶች በቅርቡ የሚፈቱ በመሆኑ እስከዚያው ጊዜ ድረስ ህዝቡ በትግስት እንዲጠብቅ የነሱ ጠበቃ የሆኑት ወይዘሮ አዲስ መሐመድም ገለጹ። በኤልያስ ከረር መዝገብ የተከሰሱት እነዚህ ወጣቶች ከአዲስ አበባና ከወልቂጤ ተይዘው ከፍተኛ እንግልት ሲደርስባቸው ከቆየ በኋላ በመጨረሻም በእያንዳንዳቸው ላይ 7 ዓመታት ተፈርዶባቸው ነበር። እነርሱም ይግባኝ በማለታቸው ሰበር ሰሚ ችሎት
ቅጣቱን ዝቅ በማድረግ 3 አመት ከ4 ወር እንደፈረደባቸው ይታወቃል። ይህንን ተከትሎ የተወሰኑት ይህንን የስር ጊዜ ጨረሱ ሲሆን የተወሰኑት ደግሞ አመክሮ ከሰጣቸው እንደሚፈቱ አመክሮም ካልተሰጣቸው በቅርቡ የሚፈቱ መሆኑን ጠበቃ አዲስ መሐመድ ገልጿል። ጠበቃ አዲስ መሐመድ በጉዳዩን አስመልክቶ ከርሳቸው ጋራ ያደረግነውን ቆይታም ተከታተሉት። ግናለሁኝ ወይዘሮ አዲስ መሐመድ በዛሬው ለት እንግዲህ የኤልያስ ከድር የፍርድ ውሳኔ ተላልፎ ይግባኝ ጠይቃችሁ ነበር። ይግባኝ ከጠየቃችሁ በኋላ ውሳኔው በአዲስ መልኩ ተቀይሮ የተፈረደው ፍርድ ዝቅ እንዲደረግ ተደርጎ ነበርና እስኪ መጀመሪያ አሁን ወዳለው ነገር ከመሄድ በፊት አጠቃላይ የነሱ ሂደት ምን ይመስላል እስኪ ከመጀመሪያው ጀምረሽ ስለ ክሱም ስለ አንድ ነገር እነሱን አስመልክቶ ያሉት ነገሮች እንደ ተበቃኛ ሚዲያ ላይ ከመናገራቸው ወጭ ባንቺ በኩል ነው ሙሉ መረጃውም ያለውና እስኪ ከዛን ጀምር መጀመሪያ። እሺ ልጄ ግን እያንኳኳ ነው ድምፅ አይገባብኝ? ችግር የለውም ቀጥ ችግር የለውም። ዋአሌይኩም ሰላም ወረህመቱላሂ ወበረካቱ። እኔም አመሰግናለሁ። ያው ቀደም ሲል እንደሚታወቀው በእነ ኤልያስ ከድር መዝገብ 16 ተከሳሾች ነበሩ። የከፍተኛ ፍርድ ቤት የ7 ዓመት ውሳኔ የተወሰነባቸው ክርክር ላይ ነበርን። ከነዚህ ተከሳሾች ውስጥ የተወሰኑት በይቅርታ የተፈቱ ሲሆን 4ቱ 12ቱ ላይ ይግባኝ ብለን ጉዳያችንን እንቀጥለን ነበር። ማለት በጣም ደስ የሚል ይግባኝ ነበር ያቀረብነው። የፍርድ ቤቱ የ6 ገጽ ውሳኔ ግልባጭ ዛሬ ደርሶናል። ይህ ማለት ቅሬታችን የነበረው ምንድነው? አንደኛ በአቃቢ ሕግ ክስ ከማቅረብ ውጪ ባቀረባቸው የሰውም ሆነ የሰነድ ማስረጃዎች ተከሳሾችን በተመለከተ ወንጀል ስለመፈጸማቸው ያስረዳው ነገር አልነበረም ነው። ሁለተኛው ክርክራችን ደግሞ ምንድነው የነበረው? የቅጣት ስሌቱ የተሰላበት ስህተት ያለበት በመሆኑ ይሄ ሊታረም ይገባል የሚል መከራከሪያ ነው አንስተን የነበረው። ሁለቱንም አይቶታል ፍርድ ቤቱ። ነገር ግን በጥፋተኝነት ረገድ በማለት በግልጽ ከሌህን ፈጽሟል በሚል ያላስግብራዳ መሆኑን ተረድተናል ይላል ውሳኔውም ላይ። ነገር ግን እንደዚህ አይነት ወንጀሎችን በጅምላ የሚፈጸሙ ወንጀሎችን ከሌላው የማስረጃ ምዘና በተለየ መንገድ ካልመዘናቸው የሚያመጡት አደጋ ከፍ ያለ በመሆኑ በሚል ያው ዝም ብሎ በለሆሳስ በሚመስል መንገድ ነው ያለፈው እንጂ አቃቤ ሕግ አስረድቷል የሚለው ነገር አስረግጦ የገለጸው ነገር የለም። በእኛ ረገድ የተፈጸመ ወንጀል አለመኖሩ በሚገባ አስረድተናል። ባቀረብናቸው በጣም በርካታ የመከራከያ ምስክሮችም ሆነ በሰነድ ማስረጃዎች የመከራከሪያው አንቀጽ ከመቀየር ጀምሮ ወንጀሉ ያልተፈጸመ መሆኑን ምርመራ ላይ በነበሩበት ወቅት አብዛኛዎቹ በጣም ከአቅማቸው በላይ የሆነ ድብደባ ሲፈጸምባቸው የሰጡት ቃል መሆኑን ክሱ መነሻ የሚያደርገው የተከሳሾችን ቃል መነሻ ያደረገ ስለሆነ ይሄ ደግሞ በሌላ በገለልተኛ ማስረጃ አቃቢ ሕግ ያላስረዳ ስለሆነ ተከሳሾች በዚህ ረገድ የጥፋተኛ መባላቸው ስህተት አለበት በሚል ነበር የተከራከርነው። ነገር ግን ፍርድ ቤቱ ክሱ የሽብር ክስ በመሆኑ እንደ ሌሎቹ የማስረጃ አመዛዘን እንመዝነው ከሌ ምን ፈጽሟል በሚል መንገድ ከሆነ የሚያመጣው አደጋ ከፍ ያለ ነው በሚል ነው ያለፈው እንጂ ጥፋተኛ መሆናቸውን በሚገባ አረጋግጠናል በሚያሰኝ ሁኔታ አይደለም። ነገር ግን ያም ሆኖ የስር ፍርድ ቤት ላይ ስሌቱን በተመለከተ ስህተት ነበረው። ጠቅላይ ፍርድ ቤት ያወጣው የቅጣት መመሪያ አለ። የቅጣት መመሪያ እና ኤልያስ ተከሰውበት ከነበረበት አንቀጽ አንጻር አንድ የቅጣት ማጥሪያ 2 እርከን ነው ሊቀነስ የሚገባ የነበረው። ነገር ግን የስር ፍርድ ቤት በጣም በርካታ የቅጣት ማጥሪያዎች ነው አቅርበን የነበረው። አልተቀበልኩትም ያለበትን ምክንያትም በግልጽ አላስቀመጠም። የወንጀል ደረጃውንም ሲመድብ
ከፍተኛ ነው በማለት መድቦት የነበረው ነገር ግን አሁን ይግባኝ ሰሚ ፍርድ ቤቱ የወንጀል ደረጃ መካከለኛ ብሎ የአንድ ተጨማሪ የቅጣት ማቅለያ በማየት 6 እርከን እንዲቀንስ ያደርጎታል። እሱ መሆኑ ደግሞ እርከን 17 የሚባል የቅጣት ስሌት ላይ ነው ያረፈው። ስለዚህ ቀደም ሲል የተወሰነው የ7 ዓመትን ቅጣት ወደ 3 ዓመት ከአራት ወር እንዲወርድ አድርጓል። ነገር ግን አብዛኛዎቹ ደንበኞቻችን የተወሰኑት ሲቀሩ ኦልሞስት 3 ዓመት ከ4 ወር አካባቢ ታስረዋል። ስለዚህ ዛሬ ውሳኔው ለማረሚያ ቤትም ለዝዋይም ላሉት ለዝዋዮቹም ጉዳይ አስፈጻሚዎቹ ተልኳል። ስለዚህ እንግዲህ በቅርብ ቀን ይወጣሉ ተብሎ ብለን ተስፋ እናደርጋለን። ያው እንግዲህ ሙስሊሙ ማህበረሰብ ይህንኑ አውቆ በትዕግስት እንዲጠባበቅ ነው የምገልጸው። ስለዚህ መቼ ይወጣሉ ማለት ነው? ቀን የተወሰነው ነገር የለም። እናው ለማ እንትኑ ይግባ ለነሱ አመክሮት ሰጥቷቸዋል። አሁን ሁሉም ይወጣሉ ማለት ነው? አመክሮን በተመለከተ እንግዲህ የተያዙበት ጊዜ በጣም በተለያየ ለምሳሌ አሁን ኤልያስ አብዱላዚዝ ፈቱዲን እኔ እንኳን ከማስታወሳቸው ሙአዝ ሙደሲር የነሐሴ ውስጥ እና መስከረም መጀመሪያዎቹ ፈይሰል አርጋ መጀመሪያዎቹ አካባቢ ነው የተያዙ። እነሱ አመክሮም ሳይጠብቅ ጨርሰዋል ጊዜያቸው ኦልሞስት አሁን ይሄኛው ፍርድ ቤት በወሰነ ውሳኔ መሰረት አጠናቀዋል። መውጣት ብቻ የሚጠበቅባቸው የተወሰኑ እኔ የማስታውሳቸውም መስከረም መጀመሪያዎቹ ላይ እንዳልኩ ነሐሴ መጨረሻ እና መስከረም መጀመሪያዎቹ የተያዙት አጠናቀዋል ማለት የአመክሮ ጊዜ ምናምንም አይጠብቁም እነሱ ይወጣሉ ማለት ነው። የተወሰኑት ግን ቀደም ሲልም ተጠርጥረው ሲያዙ የተያዙበት ወቅት ህዳር ውስጥ ታህሳስ ውስጥ ወደ መጨረሻዎቹ አካባቢ ጥር ውስጥም የተያዘ ሰው አለ መሰለኝ አላስታውስም። ለጊዜው ግን እንደዛ አካባቢ ይሄዷሉ። የእነሱም ካልሆነ በስተቀር ያመክሮ ኢሹን ያመክሮ ጉዳይ የሚነሳበት ሌሎቹ የጨረሱት ላይ ኦልሬዲ ጨርሰዋል። የሚነሳ ነገር የለም። እንግዲህ እዛ አስተዳደራዊ የሆነ ጉዳይ ካላቸው ከሚጨርሱ በስተቀር እነሱ ይወጣሉ ብዬ ነው ተስፋ የማደርገው። ሌሎቹ በተመለከተ ግን እንትናቸው ሄደውላቸዋል። የዘዋዮቹ ገና ነገ ነው የሚሄደው። ዛሬ ነው የወሰዱት የማረሚያ ቤቶቹም የዘዋዮቹ ጉዳይ አስፈጻሚዎች ዛሬ ነው ደብዳቤውን ተረክበው ከጠቅላይ ፍርድ ቤት የወሰዱት ውሳኔ። ስለዚህ የዘዋዮቹ ገና ነገ ነው የሚደርሰው። ስለዚህ ያው ሙስሊሙ ማህበረሰብ ትዕግስት አድርጎ እስኪፈቱ እንዲጠባበቅ ነው ማሳስበው ማለት ነው። ስለዚህ ያው የተወሰኑት ከሰሞኑ ይወጣሉ፣ የተወሰኑት ደግሞ አመክሮ የሚሰጣቸው ከሆነ ይወጣሉ፣ ካልሆነ ደግሞ ያው የተወሰነ ጊዜ ነው ማለት ነው የሚቀራቸው። ሌሎቹም የተወሰነ ወራት እንኳን ማይሞላ ጊዜ ነው ያላቸው። አጭር ጊዜ ነው፣ ብዙ ረጅም ጊዜ አይደለም። ስለዚህ ያው በትዕግስት መጠባበቅ አለብን ማለት ነው። ለማንኛውም እሱን በተመለከተ የተለየ የሚከለክልበት ምክንያት አለ ብዬ አላምንም። ግን አሁን በእንትኑ ከሄደ በኋላ ስሌቱን አስልተው ጨርሰው ያልጨረሱ የሚሉትን ለመስራት የሆኑ የተወሰኑ ጊዜያት ይጠብቃሉ። በተለይ ከወልቂጤ አካባቢ በጣም በተደጋጋሚ ስልክ እያስተናገድኩ ነበር። እኔ መቼ ነው የሚወጡት? ዛሬ ነው የሚወጡት? ነገ ነው የሚወጡት? የሚል ማለት ነው። ስለዚህ ይወጣሉ ኢንሻላህ። ያው ማለት ቅርብ ነው የሚሆነው ጊዜው። ግን ይህንን ነገር ግምት ውስጥ አስገብቶ ይሄ ደግሞ ራሱ የቻለ አካሄድና አሰራር ያለው በመሆኑ ያንን ተከትሎ ነው የሚሄደው። ስለዚህ ያው ይህንኑ አውቀው እናቶችም ሆኑ የሚመለከታቸው ቤተሰቦች እንግዲህ በሰብር እንዲጠብቁ ማሳሰብ። ጀዛክላ እጅግ አድርጌ አመሰግናለሁ። እንግዲህ እኛም እስኪወጡ ድረስ በትዕግስት እንጠብቃለን። ጠበቃ አዲስ መሐመድ ለሰጠሽን መረጃ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔም በጣም አመሰግናለሁ። እነዚህ ወጣቶች በቅርቡ እንደሚፈቱ ያስገነዘቡት ወይዘሮ አዲስ መሐመድ እስከዚያው ጊዜ ድረስ ቤተሰብም ሆነ ህዝበ ሙስሊሙ በትዕግስት እንዲጠብቅ ሲሉ አስገንዝበዋል። እነዚህ ወጣቶች አንደኛ ኤልያስ ከድር ሲሆን ሁለተኛ መባረክ ከድር በመስከረም አንድ ከናው ባክር ጋር የተፈታ፣ ቶፊቅ መሐመድ በመስከረም አንድ እንደዚሁ የተፈታ። ያልተፈቱት በቅርብ ይፈታሉ ተብለው የሚጠበቁት ፈይሰል አራጋው፣
اسماعيل مصطفى حسن رضوان عبد الله انوار سلطان محمد عبد العزيز فتح الدين جعفر ديغا فاروق السعيد محمد علي حسن محمد ايلين ابكر سلمان موسى معز مدسير اندهونو لماوقنا لمردات تشلوال يتوددعچونا يتكبرعچو ادماج تملكاچوچ لساعتو لزاري يازنلاچو زينا ينمسل نبره بليلا برنامج اسكمنغناي اسكزاو والسلام عليكم ورحمه الله وبركاته.